ሰሞኑን ወደ መቱ የእናትህን 80 ለማዘከር ወርደህ እንደነበረ ሰምቻለሁኝ። መቱም ላይ ጉባኤ ጠርተህ ነበር ባለፈው በ19 ነው፣ ጥር 19 ጠራህ እንጂ የተካሄደ አልመሰለኝም ጉባኤው። ምን ገጠመ? ምንድን ነው ችግሩ? መቱ ላይ መታወቅ እንግዲህ ስላለበት ነው መምህር። እኔ እንግዲህ መምህር ይሄ ለመጀመሪያ ጊዜ ነው፣ አልተናገርኩም ነበረ ለየትኛውም ሚዲያም። መቱ ላይ ሄደን ያው የእናቴን 80 የተሰራ ጸሎት ቤት አለ እዛው መቱ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን። ከጠዋት አባቴንም እዛው መነኮሰ። ስርዓተ ምንኩስና ለአባቴ ከተፈጸመ በኋላ የተሰራው የጸሎት ቤት እና አጽሞ ያረፈበት እንኳን ደስ ያለ። ምረቃት። በነገራችን ላይ እንኳን አሜን ደስ ያለ በአባት አሜን ዜማ መድፋት። አሜን አሜን መምህርዬ። እና ያንን ስርዓት ጨርሰን ቤት ገባ። ጸበል ጸድቅ ቅመሱ ተብሎ ከዚህም የሄዱ ወንድሞቻችን በርካታ አሉ። ጸበል ጸድቁ ለሁሉም ታድሎ ጨረሰ። ከዛ ሰው ረገብ ሲል አብረውኝ የሄዱ ወንድሞች አሉና አሸናፊ እንዳልክ የሚባሉ እነ ሊቀ ልሳነ ቸርነት እነ ኤርሚያስ እነ የኔነ መጡና ፖሊሶች ሊያነጋግሩ እየፈለጉ ነው አሉኝ። እና ወታ አናግራቸው ኮማንደር ነው ማዕረግ አለ መሳሪያ ታጥቀዋል መኪና ይዘዋል። ከዛ ለምንድን ነው ቤት ጫማዬን አደረግኩና ቤት እንግዶች አስተናግጄ ደክሞ የነበረ ቀጥታ ወደ የት ሄድኩኝ ሰዎቹን ላናግር ብዬ ከግቢ ልወጣ ስል መጡና እንደው በዚህ አጋጣሚ አንዲት የማደንቃት ሙስሊም እህታችን አለች፣ ክብር ያድላት በእውነት ኢትዮጵያዊነትን ወንድማዊነትን የገለጠች ናት። እና በስልክ እዛ ሆና እየደወለች ኮማንደሩን እዚህ ጋር ቆመሃል የት ነህ ትለዋለች። ስትለው አይ ምህረታብን ያዙ ተብለን ልንይዝ ነው፣ ከላይ ድረስ የመጣ መመሪያ ነው እና ቁጥጥር ስር ልናደርገው ነው። የእናቱ 80 ላይ ለቅሶ እንኳን መድረስ አይችልም ወይ? በተወለደበት ቀድሶ ባደገበት ቦታ ላይ እንዴት እንዲህ ታደርጋላችሁ? ሲባይ ታዘን ነው አሏ። ከዛ እሷ ስልኳን ዘጋች። ከዛ እዛው ቁጭ እንዳለን ለወጣ ስል አትወጣም ጥሩ አይደለም አሉኝ። ሌላ ኃይል ተደዋውለው ሲጨምሩ ተሰማ። የሚገርም ነገር ይሄን የሚያደርገው በሀገረ ስብከት ውስጥ ሆኖ የሀገረ ስብከቱ ሰራተኛ ሆኖ ስብከተ ወንጌል ላይ ጭምር ተመድቦ ያለ ነው። ቤት ውስጥ አስተናጋጅ መስሎ ገብቶ ከነሱ ጋር የሚነጋገረው ይሄ የሆነበት ትልቁ ነገር ስለ ባንዲራ ይቀሰቅሳል፣ ስለ ባንዲራችን ይቀሰቅሳል እና ከሰበከ አሁንም እዚህ ካደረገ ከላይም ጥሩ አይደለም፣ ቀድሞ ቁጥጥር ስር ይዋል በሚል ነው። ባንዲራን ዛሬ እኔ የፈጠርኩት አይደለም፣ ቀስተደመናችን ነው፣ ምልክታችን ነው። አባቶቻችን ታቦት ይዘው ዘምተው የተዋጉለት ነው እና አቡነ ጴጥሮስ እና አቡነ ሚካኤል ከአርበኞቹ ፊት ሆነው የሞቱለት ነው እና ብዙ ዋጋ የተከፈለበት ነው። ቤተክርስቲያን ጉልላቷ ላይ፣ ከበሮዋ ላይ፣ ጸናጽሏ ላይ፣ መቋሚያዋ ላይ ኢትዮጵያን የምናይበት ምልክታችን እስከሆነ ድረስ ምንድን ነው እንደዚህ እንደሚያስፈራቸው አላውቅም። ለምን እንደሚያጓሩም ለምን ዛራቸው እንደሚነሳም ይሄን ባንዲራ ሲያዩ እንዴ ጸበል መስቀል ሲመጣ እንዲህ የሚጮሁ አይመስለኝም። ባንዲራው ላይ የእግዚአብሔር ኃይል አለበት እና በሰማይ የተሳለ ስለሆነ በእንዲህ አይነት መንገድ ነው የመጡት እና ይውጣ አይወጣም። በኋላ ወጣት አጠቃላይ ኦርቶዶክሳዊ በሙሉ በአራቱም ማዕዘን ዘጠኙም ቤተክርስቲያን 11ዱም ላይ ከተያዘ ደወል ይደወል ተብሎ ዝግጅት ተደረገ። ከዛ እነሱም ኃይል ወደ መጨመር ሲሄዱ ወንድሞች እዛ ያሉት አሁን እኔ ያሰብኩት ምንድን ነው አሁን እኔ ስያዝ ወጣቱ ለምን ይያዛል ይላል። እነሱ ደግሞ ተኩሰው የሆኑ ወጣቶችን ቢገሉ እንደገና ሌላ ደም መፋሰስ ሌላ እልቂት ሊፈጠር ሆነ። በዚህ ምክንያት ብልህ ናቸው እነዚህ አሸናፊ የሚባሉ ልጆች በጀርባ በኩል ማንም ባላየው ይዘውኝ ወጡ። ሌላ መኪና ተመደበና ሾልኬ እኔ ወጣው ወደ ጋምቤላ ሄጄ በአውሮፕላን ወደ አዲስ አበባ ተመለስኩኝ። እስከ ማታ ድረስ ግን ከቤት ወይ አንድ አምጡ ወይ እርሚያስን ይዘን እንሄዳለን፣ ታናሽ ወንድም ሌላ ታናሽ አለ ስዩምን ይዘን እንሄዳለን፣ ወይ አባትን ይዘን እንሄዳለን የሚል ግብ ግብ ተፈጠረ። በመጨረሻ ወጣቱ ተረባርቦ ቤቱንም ግቢውንም አናስነካም ሲል ኃይሉን ሲያዩ ተመልሰዋል። ጉባኤውን እዛ ላይ ይመጣል ብለው ነበረ። ሌላ እልቂት ትውልዱን አናስጨርስም ብለን በእንዲህ አይነት መንገድ ሄደናል። ከዛ በፊትም የታሰሩ በርካታ ወጣቶች ነበሩ፣ ለምን ባንዲራ አሰራችሁ ተብለው አሁንም እየተሰደዱ እየተሳደዱ ያሉ አሉና ይሄ ነገር እንዳጠቃላይ መቆም አለበት። ውጭ ያለው በመላው ዓለም ያለው ዶክተር አብይን ደግፎ አለን ብሎ
የኢትዮጵያን ሰንደቅ ዓላማ ይዞ አደባባይ ላይ ወጥቷል። ያኔ ሲደግፍ ባንዲራውን ለምን ያዛችሁ ያለ የለም። ዛሬ ግን በሀገሩ በታቦቱ ፊት በቤተክርስቲያን ፊት ባንዲራውን ለምን ያስክ እየተባለ እንዲህ እንግልትና እስራት መከራ የሚደርስበት ማብቃት አለበት። ለአንዴና ለመጨረሻ ጊዜ ኦርቶዶክሳዊ ራሱን ማስከበር መቻል አለበት። እኛ ላይ የሚደርሰውን አይደለም። በእኔ የተጀመረ በእኔም የሚያበቃ ነገር የለም። ሲጀመር እኔ ወደዚህ አገልግሎት ስገባ ብዙ ነገር የማገኘውን አስልቼ አልመጣሁም። የማገኘው የደሙ ዋጋ ነው፣ ክርስቶስ ጋር ነው፣ የትም አይሄድም። የማጣው ስሜን፣ ክብሬን፣ ህይወቴን፣ አካልን ሊሆን ይችላል። ያለን ክርስቶስ ያለውን ያልተወኔ ሊሆን አይገባም ብሏል። እኛ ያለንን ይዘን አይደለም መከተል ያለብን፣ የሚያስከፍለንን ዋጋ ሁሉ በዘመናችን መክፈል አለብን። ምናልባት ዝም በመናገራችን ምንም ከምድር የምናገኘው ነገር የለም። በሃይማኖት በእግዚአብሔር ግን ዝም ብንል ግን ፕሮጀክታቸውን ፌል እንዲያደርግ ያደረግንባቸው ብዙ ድርጅቶች ዝም በሉና የምትፈልጉትን እናድርግ የሚለዋሉ። ዝም በማለት ባለጠጋ መሆን ይችላል። በመናገር ነው ግን ህሊናችን አንሸጥም። ወደኋላ የሚያስብለን ነገር የለም፣ ወደፊት ብቻ ነው። የፈራ የደነገጠ ከገለዓድ ተራራ ይመለስ እንዳለ እኛ እንቀጥላለን። ቤተክርስቲያን ልጆቿ በሰላም ወጥተው ሲገቡ ተገደው ማህተም መፍታታቸው እስኪያቆም፣ ቤተክርስቲያን ክብረ በዓላት የአደባባይ ቦታዎቿ እስኪከበሩ፣ ኦርቶዶክሳዊ ቀና ብሎ እንዲሄድ ከገጠር እስከ ከተማ በአራቱም ማዕዘን ጥምቀተ ባህሩ ቦታው እንዲከበር፣ ነፃ ያወጣች ሀገር ዳር ድንበርን ያስከበረች መሀል ሀገር ላይ ግን ነፃነቷን እንዳትቀማ በማድረግ ትግላችን እንቀጥላለን። የሰው አነካም የእኛንም አናስነካም ነው አላማችን።